although it helps to pronounce words correctly, how am I supposed to keep all the gibberish characters on my mind? Phonetics can indeed be challenging, but fear not. ሰላም ጤና ይስጥልኝ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን ላይ እንግሊዘኛ የምትማሩበትን እንዲሁም ደግሞ ንግግራችሁን አድቫንስድ ወደ ሆነ ሌቭል የምታሻሽሉበትን ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። የሚገርመው ነገር ደግሞ የአፕሊኬሽን ኤአይን ወይም ደግሞ አርቲፊሻል ኢንተለጀንስን ስለሚጠቀም ከሱ ጋር ቻት በማድረግ ወይም ደግሞ ዳይሬክትሊ በማውራት የተለያዩ የእንግሊዘኛ ሌሰኖችን መውሰድ ትችላላችሁ። ከዚህ በተጨማሪም በመሃል እያወራችሁ ስህተት ቢገጥማችሁ እንኳን የአርቲፊሻል ኢንተለጀንሱ የተሳሳታችሁበትን ቦታ በማሳየት በሱ ፈንታ መጠቀም ያለባችሁን ወርዶች ወይም ደግሞ ፍሬዞችን ያሳያችኋል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ይህንን ቪዲዮ እንግሊዘኛ አቀላጥፎ መናገር ለሚፈልጉ ጓደኛችሁ ሼር ማድረግ ትችላላችሁ። አሁን በቀጥታ ወደ ዛሬው ቪዲዮአችን አልፋለን። መግቢያ ላይ እንደነገርኳችሁ እንግዲህ እንግሊዘኛን ቀላል በሆነ ወይ የምትማሩበትን አፕሊኬሽን አሳያችኋለሁ። የአፕሊኬሽኑም ስም ፕራክቲካ ኤአይ ይሰኛል። ከፕሌይ ስቶር ላይ ማውረድ ትችላላችሁ። አፕሊኬሽኑን ፕሌይ ስቶር ላይ ሰርች ስታደርጉት የማይመጣላችሁ ከሆነ የስልካችሁ ቨርዥን ከአፕሊኬሽኑ ቨርዥን ጋር ኮምፓቲብል ስላልሆነ ስልካችሁ ላይ አይሰራም ማለት ነው። አፕሊኬሽኑን ካገኛችሁት በኋላ ኢንስታል በማድረግ ትከፍቱታላችሁ። ከዚህ በመቀጠል እንግዲህ አፕሊኬሽኑ አንዳንድ ኢንፎርሜሽኖችን እኛን ይጠይቀናል። እነዚህንም ኢንፎርሜሽኖች የሚፈልጉት የእንግሊዘኛ ሌቭላችንን እንዲሁም ደግሞ የምንማርበትን ፐርፐስ ዲተርማይን ካደረጉ በኋላ እንደ የእንግሊዘኛ ሌቭላችሁ ለእናንተ የሚሆኑ ፐርሰናላይዝድ የሆኑ ሌሰኖችን ያዘጋጁላችኋል ማለት ነው። ስለዚህ ለእናንተ የሚሆን ሌሰኖችን እንዲያዘጋጅላችሁ ትክክለኛ ኢንፎርሜሽኖችን ማስገባት ይኖርባችኋል ማለት ነው። ስለዚህ እዚህ ጋር የምትመለከቱትን ጌት ስታርትድ የሚለውን በተን ክሊክ ታደርጋላችሁ። የመጀመሪያው ጥያቄ ኦብቪየስ የሆነ ጥያቄ ስለሆነ ጾታችሁን ትመርጣላችሁ። በመቀጠል ደግሞ እድሜያችሁን ነው የሚጠይቃችሁ። ስለዚህ ከ18 ዓመት በታች ያሉና ከ30 ወይም ከ40 ዓመት በላይ ያሉ ሰዎች የሚጠቀሙት እንግሊዘኛ አንድ አይነት ስላልሆነ እድሜያችሁን በትክክል ታስገባላችሁ ማለት ነው። በመቀጠል ደግሞ እዚህ ጋር ስማችሁን እንድታስገቡለት ይጠይቃችኋል። እዚህ ጋር የምታስገቡት ስም በኋላ ኮንቨርሴሽን ላይ እናንተን ለመጥራት የሚጠቀሙበት ስም ስለሆነ ምንም አይነት ስፔሊንግ መሳሳት የለባችሁ ማለት ነው። ጽፋችሁ ከጨረሳችሁ በኋላም ኮንቲኒው የሚለውን በተን ክሊክ በማድረግ ወደ ቀጣዩ ስቴፕ ታልፋላችሁ። በዚህኛው ስቴፕ ላይ ደግሞ ኔቲቭ የሆነ ቋንቋችሁን ወይም ደግሞ በጣም አንደርስታንድ የምታደርጉትን ቋንቋ ትመርጡለታላችሁ። ይህም የሚጠቅመው እናንተ በእንግሊዘኛ የምትወስዷቸው ሌሰኖች በደንብ አንደርስታንድ እንድታደርጉ እዚህ ጋር በምትመርጡለት ቋንቋ ትራንስሌት ያደርግላችኋል ወይም ደግሞ ይተረጉምላችኋል ማለት ነው። በመቀጠል ደግሞ እዚህ ጋር እናንተ ያላችሁን ወይም ደግሞ መጠቀም የምትፈልጉትን የእንግሊዘኛ አክሰንት ይጠይቃችኋል። አሜሪካን፣ ብሪቲሽ፣ ኢንዲያን፣ ኤዥያን፣ አውስትራሊያን የምትፈልጉትን ሴሌክት ማድረግ ትችላላችሁ። የእናንተ ምርጫ ነው። በመቀጠል ደግሞ እናንተ ያላችሁን የእንግሊዘኛ ሌቭል ነው የሚጠይቃችሁ። እንግሊዘኛን በቅርቡ መማር ጀምራችሁ ከሆነ ወይም ደግሞ ቢጊነር ሌቭል ላይ ከሆናችሁ የመጀመሪያውን ኦፕሽን ትመርጣላችሁ። በጣም አድቫንስድ ያልሆኑ ነገር ግን ቀለል ያሉ ቶፒኮችን ቀለል ባለ እንግሊዘኛ እያነሳችሁ ማውራት የምትችሉ ከሆነ ሁለተኛውን መምረጥ ትችላላችሁ። እንግሊዘኛን በዕለት ተዕለት ህይወታችሁ ወይም ደግሞ ዴይሊ የምትጠቀሙት ከሆነ ደግሞ ሶስተኛውን ኦፕሽን መምረጥ ትችላላችሁ። እንግሊዘኛን ከቤዚክ እስከ አድቫንስድ ሌቭል ያለውን ኮንሰፕቱን አንደርስታንድ የምታደርጉ ከሆነ እንዲሁም ደግሞ ማንኛውም ቶፒክ አንስታችሁ በቅልጥፍና ማውራት የምትችሉ ከሆነ አራተኛውን ኦፕሽን መምረጥ ትችላላችሁ። በመቀጠል ደግሞ እንግሊዘኛ የምትማሩበትን ፐርፐስ ወይም ደግሞ አላማችሁን ነው የምትመርጡለት። እዚህ ጋር እንደምትመለከቱት 5 አይነት አማራጮች አሉ። እናንተም እንደየዓላማችሁ አንዱን ሴሌክት በማድረግ ወደ ቀጣዩ ስቴፕ ታልፋላችሁ ማለት ነው። እዚህ ጋር ደግሞ ከምታውቁት እንግሊዘኛ ውስጥ ኢምፕሩቭ ማድረግ የምትፈልጉትን ነገር ትመርጡለታላችሁ። እናንተ ምንድነው ማሻሻል የምትፈልጉት? ፕሮናንሲዬሽናችሁን ነው? ስታወሩ ላለመሳሳት መሞከር ነው? አዳዲስ ቃላቶችን መማር ነው? ሁሉም የእናንተ ኦፒኒየን ናቸው። የምትፈልጉትን መምረጥ ትችላላችሁ። በመቀጠል ደግሞ እዚህ ጋር እናንተ ፕራክቲስ ማድረግ የምትፈልጉባቸውን ቶፒኮች ያስመርጣችኋል። እንደምትመለከቱት እዚህ ጋር በጣም ብዙ አይነት ቶፒኮች አሉ። እናንተም ከዚህ መሃል ዲስከስ ማድረግ የምትፈልጉበትን ብቻ መርጣችሁ ኮንቲኒው ትሉታላችሁ። በመጨረሻም እዚህ ጋር ደግሞ በቀን ለምን ያህል ደቂቃ ፕራክቲስ እንደምታደርጉ ትመርጡለታላችሁ። እዚህ ጋር የምትመለከቱትን ስላይድ በማድረግ የምትፈልጉት ደቂቃ ላይ ታስገቡለታላችሁ ማለት ነው። ሁሉንም ኢንፎርሜሽኖች አስገብተን ጨርሰናል ማለት ነው። ስለዚህ አሁን እዚህ ጋር ለኢንትሮዳክሽን እንዲሆነን የምናዋራውን ኤአይ አቫታር እንድመርጥ ይጠይቀናል። የምታዋሩትን ኤአይ አቫታር ከመረጣችሁ በኋላ ሰማያዊውን በተን ክሊክ በማድረግ ወደ ኮንቨርሴሽኑ መግባት ትችላላችሁ። ይህን ስቴፕ ስኪፕ ማድረግ የምትፈልጉ ከሆነ ደግሞ ስኪፕ ኢንትሮዳክሽን የሚለውን በተን ክሊክ ማድረግ ትችላላችሁ። ከጨረሳችሁ በኋላ እንግዲህ እዚህ ጋር በምትመለከቱት መልኩ ለእናንተ እንግሊዘኛ ሌቭል ተመጣጣኝ የሆነ የእንግሊዘኛ ሌሰኖችን እያዘጋጀ ይገኛል ማለት ነው።
እንደምትመለከቱት እንግዲህ ሌሰኖቹን አዘጋጅቶ ጨርሷል። እንደምትመለከቱት ወደ 32 አካባቢ የሚደርሱ ዩኒቶች አሉ። በእያንዳንዱ ዩኒት ውስጥ ደግሞ የተለያዩ ሌሰኖች አሉት ማለት ነው። እያንዳንዱን እዚህ ጋር የሚገኙትን ሌሰኖች ደግሞ ዴሊ ፕራክቲስ ታደርጋላችሁ ማለት ነው። ከነዚህ ሌሰኖች በተጨማሪ ደግሞ የተለያዩ ቶፒኮች ላይ ከኤአይ አቫታሩ ጋር ዲስከስ ማድረግ ትችላላችሁ። ቅድም መግቢያው ላይ የመረጣችሁትን ቶፒኮች ጨምሮ ሌሎች የተለያዩ ቶፒኮችንም የያዘ ነው። ከፈለጋችሁ ደግሞ ከስተም የሆነ የራሳችሁን ቶፒክ ክሬት በማድረግ እሱ ላይ ዲስከስ ማድረግ ትችላላችሁ። ምንም አይነት ቶፒክ ላይ ፎከስ ሳታደርጉ እንደዚሁም ፍሪ የሆነ ኮንቨርሴሽን ከፈለጋችሁ ደግሞ ፍሪ ቶክ የሚለውን ክሊክ ማድረግ ትችላላችሁ። ከዛም በመቀጠል ከእናንተ ጋር ቻት የሚያደርገውን የአርቲፊሻል ኢንተለጀንስ አቫታሩን ትመርጣላችሁ። ከነዚህ መሃል የፈለጋችሁትን መምረጥ ትችላላችሁ። እንደምትመለከቱት እንግዲህ አቫታሩ ሎድ እያደረገ ይገኛል። ለመጀመሪያ ጊዜ ሲሆን ትንሽ ሊቆይባችሁ ይችላል። ከዛ በኋላ ግን ወዲያውኑ ኢንስታንትሊ የሚከፍትላችሁ ማለት ነው። Hey Seibert, how's your English learning journey going so far? It's nice. That's great to hear, Seibert. What aspect of English do you find most enjoyable or interesting? Is there a particular topic or skill you'd like to focus on in our conversations? Yes, I want to learn about phonetics. It's a very difficult topic in English. Although it helps to pronounce words correctly, how am I supposed to keep all the gibberish characters on my mind? Phonetics can indeed be challenging, but fear not. While the International Phonetic Alphabet IPA may seem overwhelming at first, it's a powerful tool for understanding and mastering English pronunciation. Rather than thinking of the symbols as algebraic characters, try associating them with familiar sounds or words. For example, in cat is similar to the sound in hat. With practice and exposure to different phonetic symbols, you'll gradually internalize them. Remember that learning phonetics is a journey that takes time and patience. Keep up the good work. Thanks for that, but apparently I want to know by whom you were created. Can you tell me? Oh, I apologize for any confusion. I'm Sandra, your online English teacher. However, I was created by Practica, an innovative language learning app with generative AI avatars. My purpose is to assist you in improving your English skills through engaging conversations and personalized guidance. Is there anything specific you'd like to discuss or learn about today? That's enough for today. We've had a very good conversation. Thanks so much, and I'll see you later. You're very welcome, Seibert. I am glad you enjoyed our conversation. Remember, I'm here whenever you need to practice your English or have any questions. Have a wonderful day and see you next time. Take care. እንደተመለከታችሁት እንግዲህ ሳንድራ ከተሰኘችው ኤአይ ቱቶር ጋር የነበረኝ ኮንቨርሴሽን ይህን ይመስላል። ስለዚህ የትምህርታችሁን ፕሮግረስ ለመመልከት እዚህ ጋር ትመጣላችሁ። በዚህኛው ፔጅ ላይ እንግዲህ የተማራችሁበትን ቀን ከማግኘት በተጨማሪ ከእያንዳንዱ ኤአይ ቱቶር ጋር የነበራችሁን ሴሽን ያሳያችኋል። ፕሮፋይል የሚለው ሴክሽን ላይ ስትመጡ ደግሞ አንዳንድ ፐርሰናል ኢንፎርሜሽኖችን ኤዲት እንድታደርጉ ያስችላችኋል። ከነዚህም ኢንፎርሜሽኖች መካከል ስማችሁን፣ ሆቢያችሁን እንዲሁም ሌሎች ኢንፎርሜሽኖችን ኤዲት ማድረግ ትችላላችሁ። ቤተሰቦች እንግዲህ ለዛሬው የነበረኝ ቪዲዮ ይህንን ይመስላል። ሁላችሁም እንደወደዳችሁት ተስፋ አድርጋለሁ። ቪዲዮውን ከወደዳችሁት ላይክ በማድረግ ብዙ ሰዎች ጋር እንዲደርስ ማድረግ ትችላላችሁ። በሚቀጥለው አሪፍና አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቸር ያቆየን።